እናመሰግናለን። እንደምን ዋላችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። አዋሽ ባንክ በአበባ ሆቴልና ቱሪዝም ዘርፍ ለተሰማሩ ኩባንያዎች የወለድ ምጣኔ ቅነሳ አደረገ። ባንኩ በቀጣይም እንደ አስፈላጊነቱ ለኩባንያዎች የሚያደርገውን ድጋፍ እንደሚቀጥል አስታውቋል። አባዲ ወይናይ ተጨማሪውን አዘጋጅቷል። አዋሽ ባንክ ለተለያዩ የኢኮኖሚ ዘርፎች ከ54 ቢሊዮን ብር በላይ ብድር መስጠቱን ነው የሚገልጸው። ለአበባ እንዲሁም ሆቴልና ቱሪዝም ዘርፍ ደግሞ ከ4.2 ቢሊዮን ብር በላይ ብድር ሰጥቷል። ባንኩ ታዲያ በሆቴል አበባና ቱሪዝም ዘርፍ ላይ ሲያስከፍል የነበረውን የወለድ ምጣኔ መቀነሱን የባንኩ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው አስታውቀዋል። የሆቴል ብድሮች በአሁኑ ወቅት ባንካችን ላይ ከ12.5 በመቶ እስከ 15.75 ትልቁ ክፍያ ማለት ነው እየከፈሉ ነው የሚገኙት። ይሄ የሚከፈለው ወለድ ሙሉ በሙሉ ወደ ዝቅተኛው የማስቀመጫ ወለድ 7% ለሚቀጥሉት 3 ወራት ዝቅ እንዲል ተወስኗል። በአበባ ብድሮች ላይ በተመሳሳይ መልኩ ባንኩ በአሁኑ ወቅት እየከፈሉ ከሚገኙት ከ12.5 በመቶ እስከ 15 በመቶ ነው የሚከፍሉት እንደ እድሜ ሁኔታ። ይሄም ለሚቀጥሉት 3 ወራት ሙሉ በሙሉ ወደ 7% እንዲወርድ ቦርዱ ወስኗል። ከቱሪዝም ጋር የተገናኙ ብድር የተሰጠባቸው እነሱም ሙሉ በሙሉ ብድራቸው ላይ እየከፈሉ የሚገኙት ወለድ ወደ 7% ዝቅ እንዲል ተደርጓል። ባንኩ ኩባንያዎች የወር ደመወዝ መክፈል የማይችሉበት ደረጃ ከደረሱም ለአጭር ጊዜ የሚቆይ ብድር ማመቻቸቱን ዋና ስራ አስፈጻሚው ገልጸዋል። ማንኛውም ሆቴልም ሆነ ሌሎች ከባንካችን ጋር እየሰሩ ያሉት ከደሞዝ ጋር ተያይዞ ችግር ውስጥ ቢገቡ የአጭር ጊዜ ብድር የ1 ዓመትም የ2 ዓመትም ለደሞዝ መክፈያ የሚሆናቸው ብድር ለመስጠት ባንኩ አስፈላጊውን ዝግጅት ሁሉ ጨርሶ ተዘጋጅቷል እና በዚህ አካባቢም እርዳታ መስጠት የምንችል መሆኑን ለመግለጽ ነው። አዋሽ ባንክ በኮሮና ቫይረስ ምክንያት ችግር ውስጥ ለገቡ ኩባንያዎች ድጋፍ እያደረገ መሆኑን አቶ ፀሐይ ገልጸዋል። የኢትዮጵያ ብሔራዊ ባንክ ከዚህ ከኮሮና ቫይረስ ጋር ተያይዞ ሊመጣ የሚችለውን ችግር በመገንዘብ የብድር ማራዘም ጋር ተያይዞ ያለውን መመሪያ በጊዜያዊነት አሻሽሏል። እኛም ደግሞ በአሁኑ ወቅት ገበያቸው ሙሉ በሙሉ ለቀነሱ ሆቴሎች፣ ለተለያዩ ሙሉ በሙሉ በዚህ ችግር ወቅት ላይ ክፍያ እንዳይከፍሉ ክፍያቸውን ለሚቀጥሉት ጊዜያት የማሳለፍ ስራ በሰፊው እየሰራን ያለ ነው። ይሄን የምናደርገው ለሆቴል ብቻ ሳይሆን ለሁሉም ሴክተሮች ችግር ውስጥ ለገቡት። የአዋሽ ባንክ ዋና ስራ አስፈጻሚው አቶ ፀሐይ ሽፈራው እንደገለጹት ባንኩ በቀጣይ እንደ ሁኔታው ለኩባንያዎች የሚያደርገው ድጋፍ ይቀጥላል ብለዋል። በዚህ በ3 ወር ውስጥ ደግሞ ችግሩን አይተን ምንድን ነው የሚሆነው፣ ወዴት ነው የሚሄደው የሚለውን ደግሞ አይተን በተጨማሪ ደንበኞቻችን የተለያዩ ሴክተሮች ላይ ያሉ ደንበኞችን ለማገዝ ባንኩ ዝግጁ ነው። በዚህ ላይም ቦርዱ በሰፊው ተነጋግሯል። አዋሽ ባንክ ኮሮና ቫይረስን ለመከላከል የሚደረገውን ጥረት ለማገዝ የራሱን ሚና እየተጫወተ መሆኑን ገልጿል። በተመሳሳይ ዘመን ባንክ በሆቴልና ቱሪዝም እንዲሁም በማምረቻው ዘርፍ ለተሰማሩ ደንበኞቹ ለ2 ወራት የሚቆይ የወለድ ምጣኔ ማስተካከያ አድርጓል። ከ0.5 እስከ 3 በመቶ የሚደርሰው የወለድ ምጣኔ ማስተካከያ በኮቪድ-19 ወረርሽኝ ምክንያት ተበዳሪዎች ላይ የሚደርሰውን ጫና ለመቀነስ እንደሚያግዝ ባንኩ አስታውቋል። ጥበቡ ይርዳው ተጨማሪውን አዘጋጅቷል። የኮቪድ-19 ወረርሽኝ በኢኮኖሚ ላይ የሚያደርሰውን ጫና ለመቀነስ በሀገር አቀፍ ደረጃ ከፍተኛ ርብርብ እየተደረገ ይገኛል። ከዚሁ ጋር በተያያዘ ከዚህ ቀደም በድምሩ የ6 ሚሊዮን ብር ድጋፍ ያደረገው ዘመን ባንክ አሁን ደግሞ በተለይ በሆቴልና ቱሪዝም እንዲሁም በማምረቻው ዘርፍ ለተሰማሩ ደንበኞቹ የወለድ ምጣኔ ማስተካከያ አድርጓል። ለሁለቱም ዘርፎች ከ0.5 እስከ 3 በመቶ የሚሆን የወለድ ማስተካከያ አድርጓል። ይሄ የወለድ ማስተካከያ የተደረገው በጊዜያዊነት ሲሆን እንደ አውሮፓውያን አቆጣጠር እስከ ጁን 30 2020 ድረስ የሚቆይ ይሆናል። ይሄ አስተዋጽኦ ያደርጋል ብለን የምናምነው የገንዘብ ጫና መቀነስ ብቻ ሳይሆን በብድር አመላለስ ስርዓቱም ላይ የራሱን የሆነ ፖዚቲቭ የሆነ አስተዋጽኦ ያበረክታል ብለን ስለምናምን ነው። ማስተካከያው በአሁኑ ጊዜ በተፈጠረው ችግር ምክንያት የብድር እፎይታ እንዲሰጣቸው ለሚጠይቁ ደንበኞቹ ባንኩ እያደረገ ካለው ድጋፍ በተጨማሪነት የሚተገበር መሆኑም ተገልጿል። አሁን በተፈጠረው ችግር ምክንያት የብድር እፎይታ
ጊዜ እንዲሰጣቸው የሚጠይቁትን ሁሉንም ደንበኞቻችንን ተቀብለን እያስተናገድን ያለ ነው። ይሄ የተደረገው የዛሬ ማስተካከያ ይሄ ከዚህ በተጨማሪ የተደረገ በመሆኑ አሁን ባለው ሁኔታ ተበዳሪዎች ላይ የሚፈጥረውን ጫና በከፍተኛ ሁኔታ ይቀንሳል ብለን እናምናለን። በሌላ በኩል በወረርሽኙ ምክንያት ጉልህ ጉዳት ያልደረሰባቸው ደንበኞች ብድራቸውን በአግባቡ በመክፈል ለባንክ ኢንዱስትሪው መረጋጋት ኃላፊነታቸውን እንዲወጡ ባንኩ ጥሪውን አስተላልፏል። ከዚሁ ጎን ለጎን ሌሎች ከፍተኛ ጉዳት ያደረሰባቸው ዘርፎች ደግሞ የብድር አመላለስ ስርዓታቸውን ጠብቀው ብድር መክፈል፣ የባንክ ስርዓት ጤናማ ሆኖ እንዲቀጥል የሚያስችልና በቀጣይ ደግሞ ኢኮኖሚውን ለማበረታታት ለማነቃቃት በሚደረገው ጥረት ላይ የራሳቸውን አስተዋጽኦ የሚያበረክቱ ስለሆኑ በዚሁ አጋጣሚ መክፈል የሚችሉ የህብረተሰብ ክፍሎች ክፍያቸውን በአግባቡ እንዲከፍሉ አደራ ጭምር ለማለት እንወዳለን። ዘመን ባንክ ከዚህ ቀደም በአበባ እርሻ ልማት ላይ ለተሰማሩና በወረርሽኙ ጉዳት ለደረሰባቸው ደንበኞቹ የሶስት ወራት ሙሉ የወለድ ክፍያ ስረዛ ማድረጉ የሚታወስ ነው።